ማነሽ? አንተስ ማነህ? እስኪ ማንነትሽን አውቂ። አንተም መለያህን ንገረኝ። እኔ ግን በእኔነቴ ውስጥ እኔን ሳጣ፣ ሁሉም ነገሬ ከእኔ ቢወጣ፣ ፍለጋ ጀመርኩ ራሴን ላመጣ። በሞራል መራቆቴ፣ በምግባር መደህየቴ፣ ግልጽ የሆነው ድክመቴ፣ ተረዳሁት ከንቱነቴ። እናም ፈለግኩኝ ምላሽ፣ የመገኛ ያድራሽ። ጠየቅኩ፣ አየሁ፣ ሰማሁ፣ የኔነቴ ማንነቴን ምላሽ አጣሁ። ምናብ ፈጥሬ ተመለስኩኝ፣ የኋሊት ሸመጠጥኩኝ፣ እኔነቴን እያደንኩኝ። እኔ ማን ነኝ? የማን ብቃይ? ማንነቴ ይጠፋብኝ፣ ግብሬ ጎልቶ የማይታይ እኮ ማን ነኝ ብዬ ሳቀልጠው ዋይታዬ። ሰዎችን አገኘው ከወደ ኋላዬ፣ አቤት አሉኝ፣ መልስም ሰጡን ጩኸቴን የሰሙ። በእኔ ማንነት ራሴ መጥተው በመንፈሳቸው ይደሙ። ቀድመው ታዩኝ፣ አቤት አሉኝ ቅድመ አያቴ፣ ራሴን ማያ መመልከቻ መስታወቴ። ለእኔ ሀገር መስለው ታዩኝ ማንነቴን የሚገልጹ፣ በምናቤ ያየኋቸው በማንነት የታነጹ። ያን ጩኸቴን የሰማ ወንድ አያቴ ቀደመና እንዲህ አለኝ ቀረበና፣ በሚያሳብቅ ማንነቱ በግርማ ሞገሱ ከፊቴ ቆሞ፣ በለበስኩት ልባሽ ዝተት እጅግ በጣም ተቀይሞ፣ ታየኝ እሱም አየኝ አይኑን በደም አቅልሞ። ልጄ ስሚኝ ልንገርሽ አድምጭኝ፣ ከልብሽ ሆነሽ አንድ የጆሮ ስጭኝ። አንቺነትሽ ማንነትሽ ይኸውልሽ፣ ማነኝ ስትይ የጠየቅሽው፣ አሁን ፈልገሽ ያጣሽው ራስሽ ነሽ ያፈርሽው፣ መሆን ትተሽ ያስመሰልሽው በብትቶ የለወጥሽው። እና ልጄ ማንነትሽ አንቺነትሽ ናት ኢትዮጵያ ሀገርሽ፣ እሷ ውስጥ ነው ያለው መልስሽ፣ ራስን መምሰል ነው ማወቅሽ። ልጄ ተመለሽ እችን ሀገር መስለሽ ራስሽን ይው፣ ውብ ኢትዮጵያዊነት ከቶ ሳትበርዡ። ይነግረኛል ልሰማለው ከፊቱ ቆሜ፣ በአልባሳቱ በልሳኑ ንጽህነት ተገርሜ። ደሞ እኮ ልክ እንደ ልጁ ተጀንኜ፣ እኔን ሳልሆን ሌላ ሆኜ። ሴት አያቴ ቀጠለች፣ እሷም ውብ ናት የደመቀች፣ ራሷን ሆነ ያለፈች አለችኝ። ምን ነው ልጄ ሀገሬ ላንቺ ያጣች ይመስል፣ ቋንቋሽ ለምን ይበከል፣ ግብርሽ ለምን ይሸንገል፣ ልብስሽ ለምን ይሰቀል? የውልሽ ልጄ ስልጣኔ መምሰልን አይመስለውም፣ መምሰልም ስልጣኔን አይወክለውም። ልብ ግዢ ልጄ ተመለሽ ወደ ደጄ፣ እንቺ ማንነትሽ ይኸው አንቺነትሽ። ተቀበይ ወዲያ ጣይና የለበሽው ምናምንቴ፣ እንቺ ጥበቤን ልበሽ ተውበሽ ቁሚ ከፊቴ አለችኝ። ሰማኋት አንደበታቸው አንድ ሆኖ፣ ታይ ተመለሽ ሲሉኝ በትህትና የማንነት መንፈስ በልቤ ላይ ጸና። እኔነቴን አገኘሁ ራሴን ሆንኩና። አመሰግናለሁ። Yes, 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 yes